ነገር መጀመሪያ ያየው በራእይ ነው ያየው በራእይ አየና መምጣት እንዳለበት መንቃት እንዳለበት በራእይ አየ ከዛ በኋላ ወደ ገስታውስ ገባ እህቱ ላይ ትልቅ ቋጠሮ ነበር ልጅ ከወለደችበት ጊዜ ጀምሮ ለአራት አመት እህቱ በቱቦ ነው የምትሸነው ኖርማል መሽናት አይችልም ሁለት ነው ሶስት ልጆች ወልዳለች ወልዳ ስትነሳ ቱቦ ነው የሚገባላት ኖርማል እንደሌላው ሰው መሽናት አይችልም በቱቦ ለአራት አመት ለአንድ አመት አይደለም ከባድ ነገር ነው ያለፈው ሳምንት ጌስታውስ ገባ እህቱ ከዚህ ሰዓት ጀምሮ ነፃ ወጣለች አልከው ከዛ ወጥቶ ሲደውል ለአራት አመት በቱቦ ምሽና ሴት ነፃ ወጣች ይላል ለጌታ ክብር ለጌታ ክብር ጭብጨባ ለጌታ ለልታ ጭብጨባ ከባድ ነገር ነው ለአራት አመት አባ ለአንድ አመት አይደለም ለሁለት አመት አይደለም ለአንድ ወር ታሞ ሆስፒታል ውስጥ ያሉ ሰዎች በቱቦ ሲሸኑ በጣም ከባድ ነገር ነው ህመሙ ከባድ ነው እና እሷ ግን ለአራት አመት በቱቦ ነበር ምሽናው ሴት ልጅ ለዛው አንተ ገባ እንደቀላል ገሳውስ መጀመሪያ ራእይ አይቶ ነው የመጣው ልብ በሉ ራእይ ነው ያየው ና የሚል ነገር ይሰራል ንቃ የሚል ቤት ውስጥ እዚ ቤት ይመጣል እንጂ ቋጠሮ በቤቱ አለ አልነቃም ነበር አንድ ቀን ግን በራእይ አፖስትል እስራኤልን አየና ና ንቃ ነገር ይሰራል አለው ገሳውስ ገባ ከዚች ቅስፈት ጀምሮ እህት ነፃ ወጣለች አለው ሲወጣ ወጥቶ ሲደውል ነፃ ወጥቻለሁ ያለ ቱቦ መጠቀም ጀምራለሁ ብላለች ለጌታ ክብር አምጡ ለአራት አመት በቱቦ ነበር ምሽናው ጌታ በሚያቋ አራት አመት ሙሉ በዛም አይቆም መጀመሪያ ልጅ ጨነገፈባት መጀመሪያ ዙር ጨነገፈባት ሁለተኛም ጨነገፈባት ሶስተኛ ዙር ደግሞ እኛ ያገለገለን እንዴት እግዚአብሔር እንደዚህ ይሰራል ስንል ሳሙኤል የሚባል ልጅ ተወልጃለሽ እንብሎን በራይ በኔ እናገራል እይቴ መሉ አንቺ እኮ የምትወልጂ ወንድ ልጅ ነው ስሙም ሳሙኤል ነው ግን እግዚአብሔር ይመስገን ሳሙኤልን አቅፋለች ቀደም እንደዚህ ያልከኝ ነበር ወልዳ ስትነሳ እንደገና ቱቦ ለረጅም ጊዜ ነው አራት አመት ብቻ አይደለም አባዬ ነገር ትወልዳለች ወልዳ ከተነሳች በኋላ በቱቦ ነው የምትጠቀመው ስሙ ይባረክ አሜን እኔ ያስገረመኝ ውሳኔው ነው በጣም ላዩ ራእይ መልስ መስጠት ላዩ እውነታ ኮንፈርም ማድረግ ለጌታ መንፈስ መታዘዝ መታዘዝ ይጸልኩ ነው ጸልይ ነኝ አለ ራእይ ግን ጌታ አሳየኝ ማለት ነው እኔ መለ አራት አመት ሙሉ በቱቦ አንተ ጌስታውስ ገብተ እህቲ ተፈውሳለች ሲባል ተፈወሰች ምንም ጥርጥር የለም ሃሌሉያ እስቲ አሜን አነ ጅንከ ፈልክሲ እቤት ውስጥ ያለው ሰው ሁሉ ይፈወሳል አሜን እቤት ያለው ሰው ሁሉ ይፈወሳል አሜን ተፈርዶላት ነው የመጣችው ከጎናችሁ ያለውን ሰው ያዛድቁትና ዛሬ ማለዳ በሉስ ይፈረድልሃል በሉት ኢየሱስ ጌታ ነው እንደዚህ ነው የምትለኝ እቺት እንደዚህ ነው ያለችኝ አባ የውጪ ዜጋ ቤት ሰራልኝ ቤት ሰራልኝና በዛ ቤት ውስጥ እየኖርኩኝ ድንገት የማላውቀው ሰው አራት ሰው መጣና ከሰሱኝ አለች ይሄ ቤት የኛ ስለሆነ ውጪ ተባልኩኝ አለች ወጣው ከቤት ወጣውና ሌላ ቦታ ተከራይቼ መኖር ጀመርኩኝ በጣም ኑሮ ከባድ ስለሆነ የቤት ክራይ በየጊዜው ይጨመራል በጣም ተጨነኩኝ ቁልፍ ይዤ መጣው እዚ ቁልፍ ይዤ መጣውና ቁልፉን ሲጸለይ ቁልፉን እንደዚህ ሳደርግ ቁልፉን አምጪ አልከኝ ቁልፉን ወሰርክና ውሰጂ ይጂ ውሰጂ አልከኝ አለች ተፈረደልኝ ቤቱን ወሰርኩ ሰዶች አልሰማችሁም አልሰማችሁም ቁልፍ ነው የተቀበለው እዚ ቁጭ ብሎ ቁልፍ ተቀበለ ተፈርዶልሻል አለ ከዚ ስትወጣ ተፈርዶልሻል ቤቱ ያንቺ ነው ተባለች አንድ ሰው በእግሮቹ ቆሞ ለጌታ ክብር ያጣ ተፈረደልሽ አንዴም ያወራው ሲር ሰደድ ፍርድ ቤት ከሰሰኝ ከዛም በኋላ እንደገና እግዚአብሔር ያው እሱ እዚ ሁሉ እየመጣው እቺን ጥሪ እየመጣውኝ እዚ ጋር ያሸወኝ ምት ፍርድ ቤት የምትከሰሱ ካላችሁ ተነሱ አለ እሱ ራሱ
قلفي زيتشيغا قلفاني ياسكن انديلان سونم عين عينوني يالو جيتاو استبسو تناغرين اباكين اباكين كرايبت استمتنو من وروسل وستا يالك اسانو زيتشيغا دنا انديالن ينو قلفان كيني وسادة كزا ست قلفان اندي ايه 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 اتنا ايه اتنا وسجي تساكتو እየሰማችሁ ነው አይደል? እሷ እኮ ቁልፍ ነው የሰጠችው ይሄንን ቁልፍ ነው የሰጠችው እባክህ ቤቴ ሊወሰድብኝ ነው እባክህ ጸልይልኝ አላለችው ቁልፍ ወሰደና ምን አለ? ተፈርዶልሻል ውሰጂ ትቀበላለህ ትወስታለህ ዘንድሮ በኢየሱስም አዋጁ ይገለበጣል ያንተ ነገር በጭ ይገባ አንድ ሰው ከመረት ብድግ ብሎ ይገባል ይበለኝ ማለት ኡታነ እኔ ነኝ ማቀው የራሳችሁ የሆነ ቪላ ቤት እግዚአብሔር በአዲስ አመት እንድትሰጡ ልጸልላችሁ እጅን ከፍ አድርጉኝ ልጸልላችሁ በመልክ ሳይሆን በገንዘብ ሳይሆን በቃል ብቻ አሜን የራሳችሁ ቤት አሜን የራሳችሁ ማኪና አሜን ጤነኛ ልጆች አሜን እዳችሁ ተከፈለ አሜን መዝገቡ ይዘጋል አሜን አዋጅ ይገለበጣል አሜን ቀጣይ ሳምንት ለምዝጋት መጫለሽ አሜን እንኳን ጌታ ረዳሽ ነኝ ለካ አንዳንዱ ይሄ ቤት ፎስ ቦት ነው ፎስ ቤት ባለፈው ከምን አንቺ ተፈወሽ ምን ነበር እኔ ከጦት ካንሰር yes እግዚአብሔር ቤት ሰጥቶሽ ከጦት ካንሰር ተፈወሰሽ እዚ ቆመሽ ከኛ ጋር አታወሪ ሩጭ ዝም ብለሽ ምን ሰት ብትወኝም yes ሰት ት ሰት ት ያለም ተብለለረናል አፉ ተብለለ መሰናል የጌታ ስም ይባረክ አሜን እኔ ሁሌ ገረማለሁ ጌታ ሀብታሞችን ብቻ በፈውስ ኖሮ ሀብታሞችን ብቻ በጎበኝ ኖሮ አሁን መቼም እቺ እህታችን ወደ ከኢትዮጵያ ውጪ ወጣ ልትታከም ገንዘብ አይኖራትም ጠበቃ ገዝታ ልትከራከር አቅም የላትም ጉባኤ ቆሞ ዝም ብሎ ለጌታ ጮኸ ለጌታ ከበደ እሺ ማገን ከተን ባይና በስከው ቤቴና ይሁን ደርስክልኝ ለብስካና በቃው ሪምነሰ ተቃለፈ መከራው ተረሳ ያሁላ ደስ እንደታው ትበገ ለጌታለው ሰፈተረ ሰማኝማ ለመስገ አምሮልኝ ያገኔ ላዘም እንደለቀያ ደስ ነናዲዮ ባይ አውታይ ደታው ለቴ ባይ አውታይ ደ ነናዲዮ ባይ አውታይ